የተለያዩ ገዛዎችና አስተዋጽኦዎች ያደርጋል የመጀመሪያው አይደለም ከዚህ ቀደም ለጌርጌሲዮናያን የሁማን የአይምሮ ሁማን መርጃ ማዕከል ድጋፍ አድርጓል ለካንሰር ህመምተኞች ስለናት እንዲሁ በተመሳሳይ ድጋፍ ሲያደርግ ነው የቆየው ከዚህ ቀደም እንደምታቁት በተለይ ድሬዳዋ ጎርፍ አደጋ በተጋረጠባት ጊዜ ድሬዳዋ ከተማ ሙዚቃን በመስራት እንዲሁም ህብረተሰቡን በማስተባበር ቦታው ድረስ በመሄድም የተለያዩ እገዛና ድጋፍ ያደረገ የቆየ አርቲስት ነው እንደሚታወቀው ከሙዚቃው ባሻገር የበጎ ፍቃድ ስራዎችን በመስራት ከባለቤቱ ገኒ ጋር በመሆን በርካታ በአገር ውስጥም በውጭም ድጋፍ ሲያደርግ ቆይቷል ዛሬ ሙዳይ በጎ አድራጎት ተገኝተናል ሙዳይ የሚሰራውን ስራ ተዟዙረን ተመልክተናል ሙዳይ በጎ አድራጎት ህፃናት በተለይ እንዲሁም ደግሞ እናቶችን ድጋፍ የሚያደርግ ተቋም ነውና በጣም ባየው ነገር ልቡም ተነክቷል ማገዝ መደገፍ አለብኝ በሚል ነው ዛሬ እዚ በማከላችን ከቤተሰቡ ጋር የተገኘው አመሰግናለሁ በቅድሚያ ጥሪያችንን አክብራችሁ እዚህ ድረስ የነኚህ የህፃናቶቹ ጉዳይ የኛ ጉዳይ ነው ብላችሁ የእናቶቻችን የአረጋውያን ጉዳይ የኛ ጉዳይ ነው ብላችሁ ጥሪያችንን አክብራችሁ የመጣችሁ የሚዲያ ተቋማት በአጠቃላይ በፈጣሪ ስም በኔም ስም በቤተሰቤና በእነኚህ መስኪን ህፃናቶች ስም ላመሰግናችሁ እወዳለሁኝ እኔ አንዳንድ መልእክቶችን ለማስተላለፍ በያስበይ ነበር ግን በአጋጣሚ አንድ 10 ደቂቃ ዶክመንተሪ ባየሁበት ስሜት ላይ ትንሽ ስሜት የሚነካ ነገር ነው ያየሁት እግዚአብሔር ይሁናቸው ማለት ፈልጋለሁ እያንዳንዳችን ምናልባት እነኚህን ህፃናት በሙዳይ በጓድራጎት የጠየቃችሁ የጎበኛችሁ ተቋማትም ሆናችሁ ግለሰቦች በአጠቃላይ እግዚአብሔር አብዝቶ ይባርካችሁ ማለት ፈልጋለሁ እድሉን ያላገኛችሁ ወይ ሀገር ውስጥ ሰዓት ኖሮ ቀርታችሁ በአጋጣሚ ደግሞ በመዘናጋትም ሊሆን ይችላል ያልጠየቃችኋቸው እባካችሁ መታችሁ በጠይቋቸው ብዬ እንደ አንድ ኢትዮጵያዊነቴ መልእክቴን ማስተላለፍ ግድለኛል ፈልጋለሁኝ በእርግጥ እነኚህን ህፃናቶችም ሆነ አረጋውያን ለመጠየቅ ሀገር ያስፈልገናል ሀገር ያውም እንቁ የሆነች ኢትዮጵያ የምትባል ሀገር ልትኖረን ይገባልና በአሁን ሰዓት እንግዲህ የምንሰማው የምናየው ልባችንን የሚሰብር ነገር እግዚአብሔር አምላክ ያንን ሁሉ ነገር አስተካክሎልን እጅ ለእጃችን ተያይዘን በኔ እድሜ ያላችሁ ወይም ወጣቶች እናት አባቶቼ በአጠቃላይ እጅ ለእጃችን ተያይዘን ተቃቅፈን ይሄ በጎጠኝነትና በዘረኝነት በጎሪጥ የምንተያይበት ስሜት ረግፎ እግዚአብሔር አምላክም ይቅር ብሎን ሁላችንም በሰላም አንዲት ኢትዮጵያን ከፍ የምናደርግበት ሁኔታ እንዲፈጠር በዚያ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ ሀገር ሲኖር ነውና ሁላችንም እዚህን ተቀምጠን ይሄን መልእክት ማስተላለፍ የምንችለው እነኚህን መስኪኖች ማጠየቅ የምንችለው ሀገራችንን ሰላም ያርግልን ማለት ፈልጋለሁ በተረፈ እንግዲህ የተረፈን ሁላችንም ጎሎናል በነገራችን ላይ እኛ ተርፎን አይደለም እዚህ የመጣ ነው ምናልባት እንደ አንድ ኢትዮጵያዊ ያለንን መልእክት ለማስተላለፍ ያህል እንጂ ካለችን አቅም ላይ ቆርሰን ለማድረግ ያህል ነው እንጂ አቅም ኖሮን ተርፎን አይደለምና በየቤታችን በየጓዳችን ሁላችንም ችግር አለብን በዛው አንጻር ደግሞ የተረፈን እቃችንን ከመጋዘናችን ውስጥ ቆልፈን የት እንደምናደርገው እንኳን መጣያ ያጣን ብዙ ሰዎች አለንና እባካችሁ የብል መጫወቻ የአይጥ መጫወቻ ከመናደርገው ለነኚህ ልጆች ለነኚህ ምስኪን ልጆች ትልቅ ትርጉም ይሰጣልና እየመጣችሁ አቅማችሁ የፈቀደውን ነገር በጠይቁ ብዬ በእግዚአብሔር ስም ማጸናለሁ መጪው በዓል እንደመሆኑ መጠን እንግዲህ ሀገራችንን ሰላም ያድርግልን የፍቅር የጤና የሰላም በተለይ የምንተሳሰብበት ጊዜ ይሁን ማለት ፈልጋለሁ አመሰግናለሁ አመሰግናለሁ በጣም አመሰግናለሁ አውቲስት ጎሳይና ቤተሰቡ መጣችሁ ስለጎበኛችሁን ከልብ እናመሰግናለን በህፃናቱና ድጋፍ በሚደረግላችሁ እናቶችሁም ይሄንን ፕሮግራም ላስተባበሩልን ጋዜጠኛ አብርሃምንም ከልብ እናመሰግናለን እናንተም የሚዲያ ማካላት ይሄንን ጉዳይ አሁን ላይ ማህበብ ያለበትንና ይሄንን ተምሳሌት የሚሆን ትልቅ ድጋፍ ለመዘገብ ስለመጣችሁ ከልብ እናመሰግናለን ያው
ኢንፎርሜሽኑ መረጃው ለሌላቸው ሰዎች ሙዳይ በጎ አድራጎት ማህበር ሴቶችና ህፃናት ላይ ነው የሚሰራው። በአሁኑ ሰዓት ከ650 በላይ የሚሆኑ ሴቶችና ከ650 በላይ የሚሆኑ ህፃናትና 450 እናቶችን በአሁኑ ሰዓት ድጋፍ እያደረገ ይገኛል። የምግብ፣ የህክምና፣ የአልባሳት፣ የመጠለያ ሙሉ የተመረጡ ሙሉ ድጋፍ የሚያስፈልጋቸውን ያደረገ የሚገኝ ማህበር ነው። እነዚህ እናቶች ነጠላ ቤተሰብ ለብቻቸው ሆኖ ልጆችን የሚያሳድጉ እናቶችንና ምንም ወላጅ የሌላቸው ወላጅ አልባ ህፃናት ነው ማህበሩ በአሁኑ ሰዓት ድጋፍ ያደረገ የሚገኘው ማለት ነው። ይሄ ማህበር የውጭ ሀገር ምንም አይነት ቋሚ ፈንድ የለውም። ሀገር ውስጥ በሚገኙ ግለሰቦች፣ ተቋማት፣ መንግስታዊ የሆኑ ድርጅቶች በሚያደርጉ ድጋፍ በሚገኝ ገቢ ነው ማህበሩ እነዚህን ህፃናትና ልጆች ድጋፍ ያደረገላቸው የሚገኘው። ስለዚህ የሁላችንም ድጋፍ የሁላችንንም ርብርብ የሚያስፈልገው ማህበር ነው። ስለዚህ ሁላችንም ተገኝተን የአቅማችንን አስተዋጽኦ እንድናደርግ ልጆቹን እንድንደግፍ ነው ጥሪያችንን የምናስተላልፈው። ከዛ በተጨማሪ ከዚህ በፊትም በነበሩ በሚዲያውም አካላት ላይ የማህበሩ የቦታ ጉዳዮች በተደጋጋሚ ይነሱ ነበርና አጠር ባለ ሁኔታ ማስረዳት እንዲቻል ማህበሩ አሁን ላይ የሚገኘው የቦታ በቤት ኪራይ ነው። ለቤት ኪራይ በወር 160 ሺህ ብር በላይ ወርሃዊ ወጪ ያወጣል። ይሄ ወጪ ከፍተኛ ነውና ይሄንን ወጪ በማስቀረት ወደ ድጋፍ ወደ ፕሮግራሙ ማዘዋወር ቢቻል ለዩስ ተጨማሪ ሰዎችን ማዳረስ ይቻላል በሚል እምነት ከዛ በተጨማሪም ደግሞ ይሄን ቡን ቦታ አካባቢዎቹ የቤቱ አካባቢዎች ለራሳቸው ለጉል ጉዳይ ስለፈለጉት የምንለቅበትን የጊዜ ገደብ ሰጥተውን ነበርና ያንን በማስመልከት ለከተማ መስተዳደሩ በከፍተኛ ሁኔታ የቦታ ጥያቄያችንን አቀርበን ነበር። የከተማ አስተዳደሩም የቦታ ጥያቄያችንን ተቀባይነት አግኝቶ ሚያዝያ 23 ላይ በተደረገው የአዲስ አበባ ከተማ አስተዳደር ካቢኔት ስብሰባ ለማህበሩ መንግስት ከሊዝ ነጻ የሆነ እንዲጠቀምበት ቦታ እንዲሰጥ ወስኗል። ያንንም ቦታ ለመረከብ ከፍተኛ ጥረቶች እያደረግን ነው። ነገር ግን ከታች ባሉ የአሰራር ክፍተቶች ምክንያት ቦታው መጀመሪያ ላይ ሲወሰድ የጸዳ ተብሎ ነበር የተወሰነው። ከዛ በኋላ ግን አሁን ላይ ግን ቦታው የጸዳ አይደለም፣ ለው ላይ አርሶ አደሮች አገልግሎት እየተጠቀሙበት ያለ ነውና ማህበሩ ይህንን ቦታ ግን አጽድቶ ለመረከብ ከመንግስት ጋር የሚያስፈልገውን ፕሮሰስ እያደረገ ይገኛል። ነገር ግን በተጨማሪ የመጀመሪያው ጊዜ ገደብ እስከ ዘንድሮ ሰኔ 30 ድረስ ነበረ እንድንለቅ የተሰጠንና ሰኔ 30 ቦታውን ሳንረከብ ቀኑ በመድረሱ ተጨማሪ ቀን እንዲሰጠን ለአካባቢዎቹ ትልልቅ የሚባሉ ሰዎችን የአገር ሽማግሌ ሊሆኑ የሚችሉ ሰዎችን ሰብስቦ ማህበሩ ሽምግልና በመላክ በራሳቸው ተነሳሽነት ሽማግሌዎቹ በመሄድ አካባቢውን በመጠየቅ ተጨማሪ እስከ የካቲት 30 ድረስ ጊዜ ሰጥቷል። እስከ 2014 ድረስ ማለት ነው። ያ ጊዜ ግን አጭር ነው። ቦታውን ተረክቦ መሰረተ ልማት ስራዎች መስራት ያስፈልጋል፣ ብዙ ነገሮች ያስፈልጋልና በዚሁ አጋጣሚ ማስተላለፍ የምንፈልገው ነገር የከተማ አስተዳደሩ ከካቢኔው የማህበሩን ችግር ተመልክቶ ያለበት ሁኔታ ተመልክቶ የወሰነልንን ቦታ ከታች ያሉ የስራ ኃላፊዎችና የስራ አመራሮች ነገሩን በመረዳት ችግሩን ባጭር ጊዜ ቀርፈው ቦታውን እንዲያስረክቡና ቶሎ ጉዳያችን እንዲፈጽሙ መልእክት ለማስተላለፍ ነው የምንፈልገው። የቦታው ትልቅ አንገብጋቢ ስለሆነና ሰውም ይጠብቀው የነበረ ጉዳይ ስለነበር በዚሁ አጋጣሚ ለመግለጽ ነው። ወደ ዛሬው ስንመለስ ግን የተደረገልን ድጋፍ ከልብ እናመሰግናለን። ትልቅ ድጋፍ ነው። በተለይ ደግሞ እንደ አርቲስት ጎሳይላ ባሉ ለህዝብ ተምሳሌት ምልክት ሊሆኑ በሚችሉ ሰዎች የሚደረግ ድጋፍ በቀጣይነትም ሌሎችን ሊያነሳሳ የሚችል ነውና ለተደረገልን ድጋፍ ጊዜያችሁን ምስዋት አድርጋችሁ መታችሁ ደግሞ ከድጋፉን በተጨማሪ ምንድን ነው የሚሰሩት፣ ምን እያደረጉ ነው የሚለውን ነገር መታችሁ ስለጎበኛችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን ነው የምለው። እንግዲህ መጀመሪያም ስንመጣ እንደ መሪ ቋንቋ ወይም እንደ መሪ ቃል ይዤም የመጣሁት የነበረው በአጋጣሚ ከቤተሰብ ጋር ሆኜ ከቤተሰብ ለቤተሰብ በሚል መሪ ቃል ነው። ይህን ለማድረግ አቅማችን የፈቀደውን ለማድረግ የሞከር ነው። አሁንም እንግዲህ እንደ ኢትዮጵያዊነት ኃላፊነቴ ከ
ከቤተሰቤ ጋር ሆኜ በሙዳይ በጎ አድራጎት ድርጅት ውስጥ የሚገኙ 10 ህፃናትን ለመንከባከብ በዚህ አጋጣሚ በፈጣሪ ስም ቃል ገባለሁ ማለት ነው። በተረፈ ወደ ምስጋናው ልምጣና አብሬሽ ወደዚህ ተቋም እንድመጣ ስለደረከን በእግዚአብሔር ስም ላመሰግነህ ፈልጋለሁ። ይህንን ተቋማት አቅማችሁ በፈቀደኝ መታደርጉ እየተበደራችሁ እነኚህ ልጆች እያስተዳደራችሁ ለረጅም አመታት ሳትሰለቹ በትግስት እስካሁን ከነሱ ጋር እንዳባት እንደናት ሆናችሁ ለቆያችሁት ደግሞ የአመራሩ ወይዘሮ ሙዳይ አንዲውም ታደለ እግዚአብሔር ያክብራችሁ መተን እንጠይቃችኋለን። ይሄ መጨረሻችን አይደለም መጀመሪያችን ነው ማለት ፈልጋለሁ። በድጋሚ እግዚአብሔር አምላክ አገራችንን ሰላም ያድርግልን ማለት ፈልጋለሁ። ጋዜጠኞች እናንተም እንግዲህ ጥሪያችንና ክብራችሁ ስለመጣችሁ እንግዲህ በድጋሚ ላመሰግናችሁ ፈልጋለሁ። ይሄ የኢትዮጵያዊነት ኃላፊነት ጉዳይ እንጂ የአንድ ሰው ሸክም ብቻ አይደለም። ያንንም ግምት ውስጥ ለከተታችሁ ላመሰግናችሁ ፈልጋለሁ። እግዚአብሔር አምላክ ይባርከን ይጠብቀን ሰላሙን ያብዛልን። አመሰግናለሁ። በእድሜ ያላችሁ ታዳጊዎች እባካችሁ እዚህ ያሉትን ወንድሞቻችን እህቶቻችን እየመጣችሁ ያቸው ጠይቋቸው፣ በአቅማችሁ በፈቀደው መርዷቸው። ይህን ማለት ፈልጋ አመሰግናለሁ።